አሰልጣኝ ብራኑ ግዛውና ሎዛ አበራ ያግራችንን ባንዴራ ሀገርን ወክለው ነው የሚሄዱት ትልቅ አላፊነት ነው ይህ የኢትዮጵያ ንግድ ባንክ ሴቶች ቡድን በነግራችን ላይ በታሪክ የመጀመሪያው ነው አምስት ጊዜ የሴቶች ሻምፒዮና ሲሆን በፕሪሚየር ሊጉ እንደዚሁም ኢትዮጵያን ወክሎ ለሁለተኛ ጊዜ ሲሳተፍ ይህም በታሪክ የመጀመሪያ ያደርገዋል ዋንጫውን አመታችሁ ደግሞ ሌላ ታምርና ታሪክ እንደምጽፉ ምንም ጥርጥር የለንም በመጀመሪያ በዘንድሮ የሴቶች ፕሪሚየር ሊግ ሻምፒዮንስ ሊሆንና በሲካፋ ሻምፒዮንሺፕ በመሳተፋችን እንኳን ደስ ያላችሁ እንኳን ደስ ያለን ያው ዛሬ በጣም ደስ ብሎናል ብዙ ጊዜ እንደዚህ አይነት ሽኝቶች ወይም አሸኛኘቶች የተለመዱ አይደሉም ግን በሴቶች እግር ኳስ የኢትዮጵያ ንግድ ባንክ የስፖርት ክለብ ያደረገልን ላለው ነገር ሁሉ እጅግ አድርገን እናመሰግናለን ማለትም እግር ኳስ ተጫዋች ስንሆን ሁሉ ጊዜም ሞራል ድጋፍ እንፈልጋለን ምክንያቱም እግር ኳስ በሞራል በድጋፍ ብዙ ውጤቶችን ማምጣት ይቻላልና የኢትዮጵያ ንግድ ባንክ ክለብ ከኛ ጎን ስለሆነ በሚያስፈልገው ነገር ሁሉ ካጠገባችን ስላለ በምናደርገው በሜዳም ከሜዳም ውጪ ባሉት ነገሮች ሁሉ ካጠገባችን ስላሉ በዚያ አጋጣሚ እጅግ አድርጌ አመሰግናለሁ ምክንያቱም የኢትዮጵያ ንግድ ባንክ በሴቶች ሊግ ላይ ወይም ደግሞ እንደ ክለብ አገሪቷ ላይ ያደረገው ያለው ነገር ቀላል አይደለም ሁሉም ክለቦች የኢትዮጵያ ንግድ ባንክን ተሞክሮ ቢወስዱና ለሴቶቻችን ይሄንን አስፈላጊ ድጋፍ ቢያደርጉ ብዬ እመኛለሁ ምክንያቱም አገራችን ላይ እጅግ በጣም ብዙ ትልልቅ ተጫዋቾች የሚወጡ አሉ ክለቦች ደግሞ ከኢትዮጵያ ንግድ ባንክ ተምረው ሴቶችን መደገፍ ማገዝ በሚያስፈልገው ሁሉ ካጠገባቸው ቢሆኑ ብዬ አስባለሁ ባለው ነገር ሁሉ የኢትዮጵያ ንግድ ባንክ አጠገባችን ስላለ እጅግ አድርገን እናመሰግናለን በዚህ የሚያሸኛኘት ፕሮግራም ላይ ሁላችንም እጅግ ደስ ብሎናል በምንሄደውም ውድድር ላይ የምንችለውን ሁሉ በማድረግ አምናም በነበረን ኤክስፒሪየንስ ጥሩ ጊዜያቶችን አሳልፈን የመጣ ነው በዘንድሮ ደግሞ እግር ኳስ ቅድም ኮች እንዳለው አድርጎ ማሳየት ነውና አድርገን እናሳያለን በውድድሩም ጠንካራ ተፎካካሪ ሆነን ሻምፒዮን ሆነን የምስራቅ አፍሪካውን ደግሞ አልፈን ወደ ሞሮኮ ለመሄድ ነውና ምናቀደው ከእግዚአብሔር ጋር እናሳካለን በያስባለሁ እዚህ መታችሁ አሸኛየ ስለ አደረጋችሁልን ካጠገባችን ስላላችሁ እናመሰግናለን እግዚአብሔር ያክብርልን